የተዘጋጁ እቃዎች ምን ምንድን ናቸው? ባቄላ እሺ መልያበራ እሺ ና መስመር መስመር እሺ ና ሁሉ ተዘጋጅ እሺ ያው ሃኑ መፍልቻለሁ ለአንተ የረሳኸው ነገር በቀጠራችን መዳበሪያውም ሁሉንም እኔ አዘጋጅቻለሁ ጥሩ ብለሻል ፈቲያ ግን እነኛ እቃዎችን እናቸዋለን እነኛ ምንድን ናቸው እያንዳንዱ በየተራ ስለምናቸው ባቄላ ያስፈልገናል ቆፈሮች ያስፈልገናል ውሃ ያስፈልጋል ህያው ማዳበሪያና ኤንፒኤስ ማዳበሪያዎቹን ታመጭልናለሽ ማለት ነው እና እነሱን በተራ በተራ ሁሉንም አምጭልን አንቺ ቤት የተዘጋጁትን አምጪ እኔ መቆፈሪያው አመጣ እሺ እሺ አመጣሻቸው አምጫቸው እሺ እሺ እኔ ቀበልሻለሁ እንትኑን ውሃውን አምጪ የተቀረውን ስኳሩን ላምጣ? አዎ ስኳሩን ማምጣው። አምጪ ስኳሩን። እሺ አሁን እቃችን ተሟልቷል። እሺ ጥሩ በተባለው መሰረት አሟልታችሁ ይዛችሁ መጣችኋል እና ምንም የቀረን ነገር የለም ይሄኛው ኤንፒኤስ ማዳበሪያ ነው ኤንፒኤስ ማዳበሪያ ኤንፒኤስ ቦረን ይባላል ይሄኛው ደግሞ ባቄላው ነው ምርጥ ዘር ነው እዚህ ጋር ምናየው ደግሞ ህያው ማዳበሪያ ነው ይሄ ህያው ማዳበሪያ አገልግሎቱ በጣም ከፍተኛ ነው አሁን እቃዎቻችን ተዘጋጅቷል የፈላው አምጥተናል ማዳበሪያችን ህያው ማዳበሪያችን እዚህ አለ ስለዚህ ማድረግ ያለብን ምንድነው ይሄንን ውሃ ባቄላ የፈላው ውሃ ውስጥ መጨመር ነው ለትንሽ ደቂቃ እንተዋለን ማለት ነው ይሄው አሁን ከገባ መሃል ተጨማጅዋል እንደምናው ይሄ ደግሞ አገልግሎቱ ምንድነው እቺ ህያው ማዳበሪያ በኋላ ካጠነፈፍናት በኋላ ማጠንፈፋው ላከገለበጥነው በኋላ ስኳሩም ስላለው በስኳሩ አጣቁ እንዲይዘው ይረዳዋል ስኳር ተከተተበት ምክንያት እና አሁን ማድረግ ያለብን ምንድነው ማጠንፈፊያውን ምናጠልበትን ነገር ታመጭልና እንገለብጣለን ህያው ማዳበሪያ እናሻለን ማለት ሲታሽም እዚሁ እናሳያቸዋለን ተንፈሳውን አንቺ ያው ዳንታ ያው በታዘነው መሰረት መስራት ጥሩ ነው እሺ አሁን የምናደርገው ምንድነው አዎ እዚ ላይ እንገለብጣለን መጀመሪያ የነበረው ባቄላ ያያችሁት በፈላው ውሃ ስለሆነ ነው ስለዚህ ይሄ መጨማደዱ ምንድነው የሚያገለግለን ህያው ማዳበሪያው ከራሱ ጋራ እንዲጣበቅ ያደርገዋል በስኳሩ አሁን አፍልተነው አልነበረም ስኳሩም ይረዳዋል አጣቁ እንዲይዘው ማለት ነው ይሄን ካደረግን በኋላ እቺ ህያው ማዳበሪያ ለሩብ ሄክታር ነው የሚበቃው ለዚህ ሁሉ አንጠቀመውም የተወሰነውን ነው እዚህ ጋር እንቀደዋለን ከቀደድነው በኋላ ይሄን እናወጣለን ይሄንንም እንበጥሳለን ከበጠስን በኋላ እተወሰነ ይበቃዋል ለሩብ ሄክታር ነው ከዛ ምንድነው ይሄ ጥቅሙ ማይክሮ ኦርጋኒዝም አለው እኛ ባይነ ማናቸው ረቂቅ ህዋሳቶች አሉ ስለዚህ እዚህ ላይ ይጣበቃል ለባቄላው ከፍተኛ አገልግሎት ይሰጣል ስለዚህ እንደዚህ እናርከፈክፋለን ግልጽ ነው ይሄን እንዴ በመነስነስ ያው ያያችሁት ነው የተጣበቀ ነው አይ ላይ ኮነ እኛ ላይናችን ማናየው ነገር ስላለ ሊሞቱብን ይችላሉ ያው ከነበረውን በጣም ለውጣለው አዎ ትክክል ነው ይሄው ታያችኋል አይደለም ተጨማዷል ላዩም ላይ አርፏል አሁን ሌላ ጊዜ እኛ በዛ መዳበሪያን የምንጠቀመው አሁን ይሄኛው ምን ሊጠቅመው ከሌላ ጊዜ ምን ለውጥ ስላለው ነው አሁን ይሄ ነገር እንደዚህ የሚደረገው ምንድነው አሁን ይሄ ህያው ማዳበሪያ ያስፈልገበት ምክንያት የዩሪያን ፋንታ ይተካለታል ነው የዩሪያ እጥረት አይገጥመውም ነው ለባቄላው ምክንያቱም ባቄላ ላይ ዩሪያ አንጠቀም ብዙ ጊዜ
በራሱ ጊዜ ዩሪያ ቀጠል ካወጣ በኋላ ካይዘር ለሚስቦ ነገር አለ በተጨማሪ ለባቄላው የዩሪያ አገዛ ይሆንለታል በሚል ነው ህያው ማዳበሪያ ያስፈልገው ከባህሪውም ባቄላ ዩሪያ ያስፈልገውም ግን የዩሪያን ቦታ ይተካል የሚል ነው ይሄን ይመስላል ነው እኛ የላወቅነው ነገር ብዙ ነገር እነዚህ ባለሙያዎች መጥቶ ይሄን ትምህርት በመስጠታቸው ጥሩ ሐሳብ ነው ያገኘነው ምን ብሎ ካለው ሁኔታ እናንተ መጣችሁ ወይ ማሳየት በጣም ለውጣለሁ ቀደም ብሎ ያው እኛ ምን ሰራው ዝም ብለን ነበር አሁን በጣም ለውጣለሁ በጣም ጥሩ በጣም ደስ የሚል ነገር ነው ና አየሽ እሺ ጥሩ ሁሉንም ነገሮች ያደረገን ስለሆነ ማዳበራችንም አለ ወይስ ስላለን እነኚህን ባቄሎቻችንን ይዘን ወደ መስክ እንሄዳለን ማለት ነው እኔ እቺን ይዛለሁ አንዳቹ አንድ ነገር ያዙና ቀጥ አው ቀጥ ብለን ወደ ማሳ እንሂድ እሺ ማድረግ ያለብን መመሰላችሁ ታሽካብቱ ማሳው ጥሩ ነው ከሁለት እስከ 3 ጊዜ ታርሷል በጣም ቆንጆ ነው ስለዚህ መጀመሪያ ማድረግ ያለብን መራ አርሻ ከአምስት እስከ 7 ሳንቲም ጥልቀት ያለው እንቆፍራለን ማለት በዚህ በመቆፈራችን ሁለተኛው 40 ሳንቲም ነው ምን ጊዜም 40 ሳንቲም ነው የባቄላ ከአንደኛው ቦይ እስከ አንደኛው ቦይ ድረስ ስለዚህ አሁን እሱን እናደርግና ከዛ በኋላ ደግሞ ምንድነው ማድረግ ያለብን ማዳበራውን ቀስ ይያለን እንጥላለን ከማዳበራ በኋላ አፈርና ለብሰዋለን ምክንያቱም ዘርና ማዳበራው መገናኘት የለበትም ከዛ በኋላ ማዳበራውን ከጣልን በኋላ አፈርና ለብሰውና በመቀጠል ደግሞ ዘር እንጥላለን ዘር ማጣጣ ራስዎ ይቻላል በያ አንድ አንዱ አርቀት ከአንድ ባቄላ አንድ ባቄላ 10 ሳንቲም ርቀት አላት ያችን 10 ሳንቲም ካለ እንትን ከዘራን በኋላ አፈርና ለብሳለን ማለት አሁን እንግዲህ ያው ባለሙያ ባሳየህን አይነት በተግባር ልኬቱን ለክቱ አሳይተን ስራውን እንጀምር የመጀመሪያውን ቦይ ታወጣዋለህ ከአምስት እስከ 7 ሳንቲም ጥልቀት ማለት ነው ትገባለህ አሳየኝ እስቲ ግባና አሳየኝ ያው አንደኛው ቦይ ጨረስ ሁለተኛውን ቦይ ያው እንደዚህ እንደዚህ የመጀመሪያው ቦይ አውጥተናል ካወጣን በኋላ ሁለተኛውን 40 ሳንቲም ነው 40 ሳንቲም ማለት እቺ ስክሪፕቶ 15 ሳንቲም ነች ግልጽ ነው የነኚህ ሁለቱ ማለት ነው ግልጽ ነው 30 ሳንቲም ነው እቺ 10 ሳንቲም ነች ስለዚህ ይሄው ከዚህ እስከዚህ ያለው 40 ሳንቲም ሆነ ማለት ነው አሁን ሶስተኛው ልጀምር ስትፈልግ ሁሉ ጊዜ አንተ ሜትር አትፈልግም እቺ 40 ሳንቲም ከሆነች እዚህ ጋር ተመጣና ቁፋሮን ትጀምራለህ በለው ጀምረው እስቲ አሁን አዎ ጥልቀቱ ከአምስት እስከ 7 ሳንቲም መሆን አለበት በመቀጠል ምን እናደርገው ምንድነው ቦይ አውጥተናል አይደለም እንዴ ቦይ ካወጣን በኋላ ማዳበራ በስሱ እየጣልን እንሄዳለን ማለት ነው ስለዚህ ቀጥል ስራህን እስቲ አንተ አዎ ታድኔም ላግዘው አንቺ አግዢ እሺ በጣም ጥሩ ስራ ነው እየሰራችሁ ተባብሮ መስራት ምን ያህል ጉልበት ቆጣቢ እንደሆነ በእናንተ መረዳት ይችላልላችሁ እሷ ለብቻዋ ቢሆን ይሄንን ሁሉ ስራ ላሰራት ይችላል ነበር አንተ ማዳበራ ስትል እሷ አፈራ ለበሰች ቀጣ ያሉትንም ስራዎች እንደዚሁ በመተባበር መስራት አለባችሁ ስራውም ጊዜውም ይቀልላችኋል ማለት ነው ስለዚህ አጠናክራችሁ መሄድ አለባችሁ ይሄን ይመስላል እንግዲህ አሁን እየሰራችሁት በጣም ጥሩ ነው በጣም ደስ ያሰኛል
እነና ባለቤት ያሁን ብዙ ያሁን በመተጋገዝ ምን ስራው ስራ ብዙ ውጤታማ ሆነናል እና ተረዳተን ነው ምን ስራው እሷ እኔን ተጠብቃለች እሷ እኔን ደሞ እሷን ተጠብቃለች ተረዳተን ነው ምን ስራ ባለሙያ ባሳየን ባሰነጠለን አይነት ተባብረን ነው ምን ስራ አው ያው ጥሩ ነው እኛ መተባበር ተባብረን መስራታችን ጥሩ ነው ደሞ አንድ ሰውም ሲሰራ ዝም ብሎ ማያትም ጥሩ አይደለም እንደዚህ በመተባበራችንም ጥሩ ነው ይሄ ብዙ ለውጥ አይተናል በጣም ጥሩ ነው አሁን እናንተ ለሌላ ማራያ የምትሆኑ ናችሁ እናንተ ተጋግዛችሁ በመስራታችሁ ማለት ነው እኔ እርካታ አግኝቼባችኋለሁ የበለጠ ደግሞ መቀጠል አለበት እናንተ ጋር ብቻ የሚወሰን ሳይሆን በጋራ የመስራቱን ስራ አጎራባቾቻችንን ጭምር አካተን መሄድ አለብን እና በጣም በሚያስደስት ሁኔታ ነው የተደሰትኩባችሁ በቀጣይነት ወደ ዘር መዝራቱ ጋር እንሄዳለን ማለት ነው አሁን ቀድም የሰራነው ስራ አለ ቦያው ለጣን ከዛ በኋላ ማዳበሪያ ጣልን አፈር አለበስን አሁን ወደ ምንድነው እንደው ወደ ዘር ነው ዘር ያንዳንዱ የጣልን ስንዴት ክፍተት አላቸው 10 ሳንቲም እቺ 15 ሳንቲም ነች ብያቸዋለሁ ስለዚህ 5 ሳንቲም ከዚህ በታች ብትቀነስ 10 ሳንቲም ይሄ ነው ማለት ነው አሁን ዘር ጥያሳያችሁና ቀጣይ እናንተ ደግሞ ትቀጥሉበታላችሁ እንዴት እንደሚጣል ማለት ነው ሁሉ ጊዜ እናንተ መለከላይ ኑራችሁ ይችላል አንዴ ካያችሁ ትቀርጻላችሁ ይሄ ነው አንድ ዘር እዚህ ጋር ጥለናል አይደለም ሁለተኛው ዘር 10 ሳንቲም ብያቸዋለሁ ይሄው እዚህ ጋር እንተን እንጥላለን ቀጣይም ይሄው እዚህ 10 ሳንቲም እሺ ከዚህ አንስቶ እስከዚህ ያለው 10 ሳንቲም ነው ሁሉ ጊዜ እናንተ ሜትር ላታገኙ ትችላላችሁ ከዚህ አንስተና አሁንም ይሄው 10 ሳንቲም ሆነ በዚሁ ዲስታንስ በዚሁ ርቀት ማለት ነው 10 10 ሳንቲም እየጣለን እንሄዳለን ማለት ነው አሁን አይለብስም አፈር አዎ ዘርተን ከጨረስን በኋላ አፈር እናለብሳለን አሁን ወደ ላይ ላርገው አዎ ወደ ላይ ያረክሽ ትከዩ አዎ ማቻ ከትቲና ማቻ ጥሩ የሰራነው ስራ ጥሩ ስራ ነው የሰራነው ይሄን ባቄላ ማለት ነው አሁን በሚደርስበት ጊዜ ቀጣይ ይሄ ባቄላ ምን ለመስራት ነው ያሰባችሁበት በጣም ጥሩ ጥያቄ ነው እኛ አሁን ሰብስበን ስናገባው ከባለቤቴ ጋር ተወያይተን ምሽተው ሸጣል ምቀመጠው ደግሞ ለልጆች አሉብን ለልጆቻችን ቀለብና ለራሳችን እንቀለበዋል አሁን ያልከኛ አባባል በጣም ጥሩ ነው እንዴት ነው የምትመካከሩት እንግዲህ ያው እንደ ማመረት ነው ባቄላም ሆነ ሰንዴም ገብስም በግዜው ተመካክረን ያው አንድ ላይ ተመካክረን አድርገን እንደ ከሱም ተመካክረን እንደሰራ ነው ጓዳዬም እንደዛው ጠቅም እንትን ለናል ማለት ነው ያግዘኛል ለሱም እንዳገስኩት ጓዳችንም ያግዘናል እንደዛ ተመካክረን ተባብረን ሰርተን ምናስቀምጠውን በመከር ተመካክረን አስቀምጠን ይሄ የሚሸጠው ምን ያህል እንደሚሸጥ ተመካክረን በመከር እንደዛ ሸጠን ምናስቀምጠን አስቀምጠን ለራሳችንም ሆነ ለልጆቻችን በቂም የሚሆነውን እንደዛ ተመካክረን አስቀምጠን እንደዛ እንጠቀማለን ታዲያ ይሄን ካልኩ በኋላ ለልጆቻችሁ በባቄላ ምን አይነት ምግብ ነው የምታዘጋጁላቸው በጣም ጥሩ በጣም ጥሩ ፈሉ እና ነፍሰ ጥሩ በሆነ ሰዓት ያው ባቄላ የተለያዩ ነገሮችን ተጨምሮ ያው የሚጠቅማቸው ከመሆኑ ይሰጣል ሎልማን በሆኑ ሰዓት ቡላም የተለያዩ ነገሮችን ከባቄላ ከስንዴም ከተለያዩ ከቡላም ጨምረ ትመግባለ ከወለደች በኋላ እስከ 6 ወር የናጡት ነው ከዛ በኋላ ከ6 ወር እስከ 2 አመት የተለያዩ ምግቦችን ተሰርቶ በገንፎ ይሰጣቸዋል በባቄላ በተለያዩ ነገሮች እንግዲህ አንተ እንዳልከኝ እንደጠየከኝ አሁን ከ6 ወር እስከ 2 አመት ለተወለዱ ህፃናቶች ምግብ እንዴት አሰራር እንደሆነ ቡላ ሲሆን ከገንፎም ከስንዴም በቆሎም ከሆነ ጨምረን እንሰራለን ያው በእድሜያቸው እስከ 8 ወር እስከሚሞላቸው ለስለስ አርገን ከዛም ሲጨምሩ ይሄ ወፈር ያረግን
እንደዛው በተለያየ አይነት ነገር አድርገን ባቄላ አሁን እሱ ባቄላ አድርገን በየካሮቱም ቢሆን ጎመንንም እንደዛ ቀላቅለን እንቆላልም አለ ተብለናል እንደዛ አስተካክለን ያው በእድሜያቸው ደረጃ እንለስለስ አድርገን እንደሚመቻቸው አድርገን እንደዛ እንመግባቸዋለን ማለት ነው። እሺ ጥሩ ወይዘሮ ፈቲያ እንዴት አድርገሽ ነው ከስድስት ወር በኋላ እስከ ሁለት አመት ላሉ ህጻናቶች በባቄላ ገንፎ እንዴት አድርገሽ እንደምትሰሪ ታስረጅኛለሽ? እንግዲህ አሁን ፈድሉ አንተ እንዳልከኝ ባቄላ እንዴት ነው የምትመግበው አልከኝ። ባቄላ ዱቄትና ስንዴ ዱቄት አንዳንድ እጅ አድርገን እንደዛ ሁለቱንም ቀላቅለን ውሃውን አፍልተን በውሃው ላይ እንመታዋለን ማለት ነው። ከዛ በኋላ ሁሉም ከቤታችን ያለ ነገር ነው። ድንቹንም ካሮቱን በደንብ አጥቅቀን ጎመንም አጥቅቀነው መመጠረሻ ላይ እንቆላል መተን በራሱ ላይ አድርገን እንግዲህ 6 ወር ከሆኑ ለስለስ ያለ ለጎሮራቸው የሚመቻቸውን ነገር ከዛ በኋላ ያው እድሜያቸው ሲጨምር በእድሜያቸውን አይነት ወፈር አድርገን እንደዛ አድርገን እንመግባቸዋለን ማለት ነው። እንግዲህ ሌላ መረሳት የሌለበት ነገርም አሁን ባና በተናገርናቸው አይነት ዘይትም እንደገና አሁን ካለ ከቤት ካለ ከጠረስን በኋላ ዘይት አድርገን እንቁላልም አድርገን አዮዲን ጨው አርገን እንደዛ ካለ ቅቤም ጨምረን ብንሰጣቸው ለልጆቻችን በጣም ጥሩ ተስማሚ ነገር ይሆናቸዋል። እሺ ጥቅሙን ያው ልጆቹ አይምሯቸው እንዲሰፋ ጥንካሬም እንዲያገኙ በዛው እድገት ፍጥነት እንዲኖራቸውና በጣም የሚጠቅማቸው መሆኑ ስለምናቅ ያን ሰርተን እንመግባቸዋል። ጨማሪ ጥቅሙ ይሄው ልጆቹ ጤናማ ሆኖ ደስተኛ ሆኖ እንዲያድጉ ተበሽታ ሊከላከሉ አትክልት ያው ጤነኛ እንዲሆኑ ያዳብራቸዋል ማለት ነው። እሺ በጣም ጥሩ ነው። ምንድነው አሁን እየሰራን ያለው ነገር ማለት ነው። በነገራችሁኝ አይነ በጣም እየተደሰትኩባችሁ ቀጣይ ይህንን ለማድረግ ፈጣሪ ይርዳን። እናንተም ያዛችሁትን ስራ ጨርሱ፣ ዘሩን ጨርሳችሁ ቀጣይ ጊዜ አሁን ያላችሁትን ለመስራት ፈጣሪ ያብቃን ነው ማለት። እኔ አሁን የተባባልነው ነገር እናንተም ወደ ስራችሁ ግቡ፣ እኔም ደግሞ ሌሎች አርሶ አደሮች ስላሉብኝ ወደ እነሱ ጋር ስለምሄድ ሰላም ሆኑልኝ። እሺ ሰላም ግባ፣ አንተም ሰላም ግባ። እሺ እሺ ሰላም ግባ። ተደራይ ኩሳቴ ተደራይ ኩ